ወደ ቀጣይ ዝርዝር ዘገባችን ስናልፍ ደግሞ ኢትዮጵያ በተጠናቀቀው የ2012 በጀት ዓመት ከሆርቲካልቸር ወይንም ከአበባት ክልትና ፍራፍሬ የውጭ ንግድ 499 ሚሊዮን ዶላር የውጭ ምንዛሬ ማግኘቷን የተመለከተውን መረጃ ነው የምናገኘው። ዘርፉ በበጀት ዓመቱ የኮቪድ-19 ወረርሽኝን የጸጥታ መደፍረስንና የመሬት አቅርቦት ችግሮችን ተቋቁሞ ከባለፈው የ2011 በጀት ዓመት የበለጠ እድገት ማስመዝገቡም ታውቋል። የግብርና ሚኒስቴር የዘርፉን የ2012 በጀት ዓመት እቅድ አፈጻጸምና የቀጣይ ዓመት ውጥኑን አስመልክቶ ከባለድርሻ አካላት ጋር ለመወያየት በጠራው መድረክ ላይ ይህንን ሰምተናል። ኢየሩሳሌም ዳንኤል መድረኩን ተከታትላ ተከታዩን ዝርዝር አጠናቅራለች። ግብርና የኢኮኖሚያ መሰረት የሆነት ኢትዮጵያ 74 ሚሊዮን ሄክታር የሚሆን ለእርሻ ስራ ምቹ የሆነ መሬት ያላት ቢሆንም እስካሁን ወደ ስራ ማስገባት የቻለችው ግን 12.8 ሚሊዮን ሄክታር መሬቷን ብቻ ነው። አመቱን ሙሉ በሚፈሱት ወንዞቿና ሌሎች የውሃ ሀብቶቿን በመስኖ መልማት ከሚችለው 11 ሚሊዮን ሄክታር መሬቷ ውስጥም ጥቅም ላይ የዋለው 1.2 ሚሊዮን ሄክታር መሬት ብቻ መሆኑን የግብርና ሚኒስቴር የቅርብ ጊዜ ጥናት ይጠቁማል። አገሪቱ ለግብርና ስራ ምቹ የሆኑ ሁሉም የአየር ንብረቶች ተመጣጥነው ቢገኙባትም እንደ ሀገር የዜጎች የምግብ ዋስትናን ማረጋገጥ ግን አሁንም ፈተና ሆኖ መዝለቁን የሚናገሩ የመስኩ ባለሙያዎች በርካታ ሲሆኑ ያሏትን ምቅ ጸጋዎች በአግባቡ ተጠቅማ መስራት ከቻለች ግን ውጤት እንደምታመጣ ይገልጻሉ። ላብነትም ከቅርብ ጊዜያት ወዲህ ያደገ የመጣው የሆርቲካልቸር ልማት የሚያስገኘው የውጭ ምንዛሬም ሆነ የሚፈጥረው የስራ ድል በሀገሪቷ ኢኮኖሚ ተጠቃሽ የሆነ መጥቷል የተባለ ሲሆን በኢትዮጵያ 4.4 ሚሊዮን አርሶ አደሮች በአትክልትና ፍራፍሬ ዘርፍ ተሰማርተው እንደሚገኙም ከዚሁ የግብርና ሚኒስቴር ካሰናዳው መድረክ ሰምተናል። በኢትዮጵያ የ15 ዓመታት የኢንቨስትመንት ታሪክ ያለው የአበባ እርሻ ልማቱን ቢሆን 1530 ሄክታር መሬት ይዞ አገራችንን በዓለም አራተኛ አበባ ላኪ ሀገር አድርጓታል። እስካሁን ለ150,000 ያህል ዜጎች የስራ ዕድል መፍጠሩ የሚነገርለት የአበባ እርሻ ኢንቨስትመንት በተገባደደው የ2012 በጀት ዓመት ፈተናዎችን ተቋቁሞ ከ499 ሚሊዮን ዶላር በላይ የውጭ ምንዛሬ ማስገኘቱም ዘርፉ ይበልጥ ትኩረት ቢሰጠው ለሀገር ኢኮኖሚ ያለው አበርክቶ የላቀ መሆኑን አመላካሽ ነው ይላሉ በግብርና ሚኒስቴር የሆርቲካልቸር ዘርፍ ሚኒስቴር ዴኤታው አቶ ወንዳለ አብታሙ። በዓለም አራተኛ ከኔዘርላንድ፣ ከኢኳዶር፣ ከኬንያ ቀጥሎ በአራተኛ ደረጃ የምትጠቀሰው በዓለም ኢትዮጵያ ናት። በአበባ አምራችነቷ በአፍሪካ ደግሞ ሁለተኛ ደረጃ የምትጠቀስ ናት። ይሄ በጣም የሚያስገርም ነው። አንደኛ መሬቱ በጣም ትንሽ ነው። ሁለተኛ ብዙ የስራ ዕድል ነው የሚፈጥርልን። ይህን ስናይ በስራ ዕድል ፈጠራ እነዚህ ተቋማት ቢበረታቱ በሀገራችን ከፍተኛ የሆነ ጥቅም የሚሰጡ ናቸው። ሚኒስቴር መስሪያ ቤቱ የሆርቲካልቸር ሴክተር የ2012 በጀት ዓመት አፈጻጸሙና የቀጣዩን ዓመት እቅድ በዘርፉ ከተሰማሩ ባለሀብቶችና ከባለድርሻ አካላት ጋር በገመገመበት የውይይት መድረክ ላይ በዓመቱ የኮቪድ-19 ወረርሽኝ ተጽዕኖን በመቋቋምና ወደ መልካም ዕድል በመቀየር የተሻለ ውጤት ማስመዝገቡ ተጠቁሟል። በቀጣዩ ዓመትም ከ500 ሄክታር በላይ አዲስ መሬት በአበባ እርሻ እንዲለማ ዝግጅት ስለመደረጉና በሀገሪቱ አራቱ አቅጣጫዎች እየተገነቡ ያሉ የተቀናጁ የግብርና ፓርኮችም የዘርፉን ኢኮኖሚ አበርክቶ እንዲያሳድጉት ስለመታሰቡም ተነግሯል። የግብርና ሚኒስቴር የበላይ አመራሩ የለውጥ አመራሩ ኮቪድን እንደ ኦፖርቹኒቲ ነው የተመለከተ ነው። እንዴት ነው እንደ ኦፖርቹኒቲ ያየ ነው? ለምሳሌ ብዙ ሰው ወደ አውሮፓ፣ ወደ አሜሪካ፣ ወደ ኤዥያ አይጓጓዝም በአሁኑ ሰዓት በኮቪድ ምክንያት። ብዙ ሰው አይጓጓዝም ማለት ምን ማለት ነው? አውሮፕላኖቻችን ብዙ ማቴሪያል ማጓጓዝ ይችላሉ ማለት ነው። ስለዚህ የኢትዮጵያ አየር መንገድ ጋር ከተነጋገርን በኋላ የካርጎ ኤፊሽንሲው የኢትዮጵያ አየር መንገድ በከፍተኛ ሁኔታ ነው የጨመረው። ስለዚህ ብዙ ሰው ማጓጓዝ በማንችልበት ሁኔታ ብዙ ዕቃ ማጓጓዝ እንደምንችል ከገባን እዚህ ላይ ያደረግነው ነገር ምንድን ነው? ይህንን ኦፖርቹኒቲ በብቃት በንቃት በተገቢ ሁኔታ መምራት መቻል ነው። በሌላ በኩል የኢትዮጵያ አበባ አትክልትና ፍራፍሬ ላኪዎች ማህበር እንደ አውሮፓውያን አቆጣጠር በ2002 በአምስት አምራች ድርጅቶች አባልነት የተቋቋመ ሲሆን አሁን ላይ 125 ኩባንያዎችን አቅፎ በአቅም ግንባታና በሌሎች ዘርፎች ይሰራል። ማህበሩ እንደሚገልጸው በዘርፉ በእውቀትና በቴክኖሎጂ ሽግግር ላይ በሚገባ በመሰራቱ ከ90% በላይ በውጭ ባለሀብቶች ተይዞ የነበረው የአበባ ኢንቨስትመንት አሁን ላይ 80% የሀገር ውስጥ ባለሀብቶች እየሰሩበት ይገኛል። ታዲያ በቀጣይ ዓመትም ሀገሪቷ ከዘርፉ የምታገኘውን የውጭ ምንዛሬ ከፍ ለማድረግ የሚሰራ መሆኑን ነው ከአበባ አትክልትና ፍራፍሬ ላኪዎች ማህበር የሰማ ነው። እንግዲህ በቀጣይ እንግዲህ ዛሬ የምንወያየው ችግሮቹን እንዴት እንፈታለን የሚል ነው። እንግዲህ ከባለፈው ዓመት የተሻለ የውጭ ምንዛሬ ለማመንጨት
ተጨማሪ ስራዎች ለመፍጠር በዘርፉ ላይ ይበልጥ ባለም አቀፍ ደረጃ ተፎካካሪ ለመሆን የሚያስችሉ ስራዎችን ለመስራት ነው። እንግዲህ በሚቀጥለው አመት $500 million በላይ ጀነሬት ለማድረግ ነው እንግዲህ ፕላን። ይበንዲ እንዳለ የሆርቲካልቸር የግብርና ዘርፍ አፈጻጸምና የቀጣይ አመት እቅድን በገመገመው መድረክ ላይ በክልሎች አካባቢ የሚስተዋለው የበቂ መሬት አቅርቦት ችግር፣ የሰላምና ጸጥታ መናጋት፣ የሆርቲካልቸር ገቢ የማመንጨት እምቅ አቅምን ተገንዝቦ በቂ ድጋፍ ለማድረግና የምርት ጥራት ላይ በበቂ ሁኔታ ለመስራት በቀጣይ መፈታት ያለባቸው ተግዳሮቶች መሆናቸው ተጠቁሟል። በመድረኩ የተሳተፉ ባለድርሻ አካላትም በቅንጅትና በትብብር ለመስራትና የሆርቲካልቸር ዘርፍን ለሀገር ኢኮኖሚ አብርክቶን ማሳደግ በሚቻልባቸው ጉዳዮች ዙሪያ ሐሳብ ተለዋውጧል። ባለሀብቶችና በአውትግሮርስ መልክ የጀመሩ አርሶ አደሮችን እንዴት አድርገን ማጠናከር አለብን የሚል አንዱና ዋነኛው ነው። ስለዚህ አንደኛ እነሱን ማጠናከር ነው። የነበረውን በዚህ ኤክስፒሪንስ ያላቸውን ችግር ለመፍታት በተለይ በመሬት ዙሪያ በጸጥታውም በሁሉም እንዴት አድርገን ምን ችግር አለባቸው የራሳቸውንም ችግር እንደገና ደግሞ በእኛ በኩል መፍታት ያለብን ችግሮች ሁሉንም ለይተን የራሳቸውም ችግራቸውን እንዲፈቱ በመንግስት በኩል ያለውን ደግሞ በህብረተሰቡ ጋር ሆኖ መንግስት የሚፈታቸው ችግሮችንም በመፍታት በርካታ ስራዎች መስራት አለብን ብለን አቅደናል ማለት ነው። እንደ ደቡብ ብሔር ብሔረሰቦች ዞን ክልል የተወሰኑ ኢንቨስትመንቶች አሉ። በጣም ጥቂት ናቸው። ፖቴንሻል ብዙ ፖቴንሻል ያለን ቢሆንም እንደ መንግስት በበቂ ሁኔታ ያልሳብነው ዘርፍ ነው። ስለዚህ ያሉትን በደንብ ማብቃት መደገፍ ቀረብ ብሎ መደገፍ ያስፈልጋል። ከዛ በተጨማሪ አዳዲስ ኢንቨስትመንቶች እንዲመጡ የመሬት ዝግጅቱ ማድረግ ይኖርብናል። በዚህ መድረክ ላይ በ2012 ዓ.ም በአበባ አትክልትና ፍራፍሬ የግብርና ዘርፍ ከ90 ሚሊዮን እስከ 21 ሚሊዮን የአሜሪካን ዶላር የሚደርስ ከፍተኛ የውጭ ምንዛሬ ላስገኙና ከ1 እስከ 3 ለወጡ ባለሀብቶች እውቅናና ሽልማትም ተበርክቷል።